ماسيكو لاني لينجرش من دوش تلي موسيقى ماسي مقرار بسميت سيادر وات عابي ستامر يبزو قطموش يبزو سلمنوش يبزو حسابوش حابتام قطم لن نسوي تقراتشو اندي يتن تقاديت ان يتناتشو مالتي تشالا አዝማሪነት በ ምንድነው በዘር የሚተላለፈ አይነት ነገር አሁን ቡርባክስ ውስጥ ጎንደር ውስጥ እንዳሉት አይነት እንደዛ በዘር እየተላለፈ የሚመጣ አይነት ትራዲሽን ነው ብሎ የሚያስቡ ናቸው። ያዝማሪ ዘር ነኝ ፕሮፌሰር አይደለም የዶክተር የቀኛዝማች የግራዝማች ልጅ አይደለም አላነተከ ያዝማሪ ዘር ነኝ ይሄን ደሞ ራስ ማሻሻሽተኝ የጠበበኛ ዘር ነኝ ይተላለፋል ሰው እኔ የለመድነው እነት ለእነት ፈጣሪ የሚያቀው እኔ ለመርኩት ዝምዬ ለከብት እየጠበቅን ራሳችን ለማንጎራጎር ነው ከዛ ወደ ትግራይ ወደ አስመራ ወደ ወሎ ምናምን ያሽ ለመድነው ከዛ ወደ አዲስ አበባ ነገሮች ሁሉ ይቀያየራሉ ከጊዜ በኋላና እንደዛ ያለ ነው የመጣው ከቤት ሰቤት ወረሰ ነው ቤት ሰዎችም ያው ይዘፍናሉ እኔም ከነሱ ወረስኩት ከዛም በኋላ ያው ልምዱን ያገኝ ያሽ ያው ልምዱን ስትወስጁ ከጊዜ ወደ ጊዜ እየተሻሻለ ስትመጣለ በላይ በከዘራው በላይ በዛን ተላዋ እንኳን ደብደበ ከገለህም አልተላ ያንቀጠቅጠኛል እንደ ክፉ ዛርና ና በነፍስ የድረ ሸጋው የኔ ማር ሆዴ እንደነህ ፍቅሬ እንደነህ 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 አጠጥ ተሽኛል መዳኒት በሻይን አጠጥ ተሽኛል መዳኒት በሻይ ለቤይ ሰወራ ላይን አይንሽን ሲያይን ለቤይ ሰወራ ላይን አይንሽን ሲያይ ያንቀጠቅጠኛል ይወዘውዘኛል ያንቀጠቅጠኛል ይወዘውዘኛል እንዳንቺ መዳኒት ከቶ የት ይገኛል አረ እንደነሽ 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 ሚለይበትም ነገር አለው አንድም ይሆንበትም ነገር አለው ሚለይበት የሙዚቃ መሳሪያ ተጫዋቹና ዘፋኙ ስራሱ ነው ወይ ምስቱ ወይ ምሴት ጓደኛው አብራል ልትዘፍን ትችላለች ዘፋኞቹ ግን አቀንቃኝ የምንላቸው በድምጻቸው ብቻ ነው የሚሆኑት ሌሎች በርካታ የሙዚቃ መሳሪያዎች አጅበውት ነው ሊዘፍን ምን ነው ባሁን ወቅት ሁለቱንም አጣምሮ ያዘ በጣም ጥቂት ነው የሚሆነው ይሄኛው ግን አዝማሪው ሙዚቃ መሳሪያውን ከአባቱ ወይም ከወንድሞቹ ወይም ከቤተሰቡ ይማርና ራሱ ሙዚቃ መሳሪያውን ይመታል ራሱም ይዘፍናል ከማሲንቆ ጋር እንደ አንድ ሰው ነው እና የተሟላ ባንድ ነው ማሲንቆን ይዞ የሚጫወተው ሰው ነው አዝማሪ ተብሎ እኔ ሌላውን አይደለም ላ ላ ላ ላ ላ ላ ላ ላ ያ
ማሲንቆ ይዞ ከህብረተሰቡ ጋር አብረው የሚሰሩ ትግራይ ቤተጅ ታገኛለሽ፣ ኦሮሚያ ክልል ቤተጅ ታገኛለሽ። በተለይ እነዚህ ሶስቱ አካባቢዎች ሌሎችም አካባቢዎች እንደዚህ አይነት ነገር በተለይ ግን በታች ግራስ ሩት ሌቭል ላይ በህዝቡ የሚሰበሰብበት መጠጥ ቤት ሊሆን ይችላል፣ ጥጅ ቤቶች ውስጥ ሊሆን ይችላል፣ ኦሮሚያ ውስጥ ማለት ይችላል። እንደዚህ አይነት ነገር ትግራይ ውስጥ ሊታገኝ ይችላል፣ አማራው ክልል ታገኝ ይችላል። ስለዚህ የአንድ ባህል ሳይሆን ሰፋ ያለ ህብረተሰብ ባህል ነው። አጆሮ ለማሎ ንዋርቲቡና ታቢዮሊደኒ አትናቲዳሚ ራዲዮኒደኒ ያሾሌ ማዳላላሚ ጉፍቴ ጆሌ ኖሮሞ እነዚህ የማህበረሰቡን ስሜት እነሱንና ማህበረሰቡን በሚያስማሙ መልኩ የተለያዩ ቃላትን በመቀጣጠምና ስንኞችን በመመስረት የሚገልጹት አዝማሪዎች አሁን ላለው የሀገራችን ሙዚቃ ምን ድርሻላቸው ነበራቸውስ? ምን ጥያቄ አንሳለሁ? እነሱ ናቸው መስራቾቹ። እንዲያም እየተወረዱ እየተንቋሸሹ ጋብቻ እየተከለከሉ ማህበራዊ ደረጃቸውን በጣም ዝቅ እየተደረገባቸው የሙዚቃ መሳሪያውን ጠብቀው ጠንቀቀው ኢትዮጵያዊ ለዛና ስልቱን ሳይለቅ አቆይተውና እና ባለውለታዎች ናቸው መስራቾች ናቸው። ያዝማሪ ትራዲሽኑ ያዝማሪ ባህሉ የኢትዮጵያ ሙዚቃ አንደኛው አካል ነው። ወደ ኋላ ስትመለሺ በኢትዮጵያ ሙዚቃ ውስጥ የተለያዩ ባህሎች ይሄ መንፈሳዊ ዓለማዊ በመንለ ሙዚቃ ውስጥ በተለይ ዓለማዊ ሙዚቃ ውስጥ አዝማሪዎች አንደኛ ወገን ናቸው። ኖርማል ድሮ ብዙ ጊዜ ምንድነው የሚባለው አዝማሪዎች አንዳንዶቹ የቤተክርስቲያን ትምርት ያላቸው ቤተክርስቲያን ትምርት ውስጥ አንዳንዶቹ በጣም ገፍቶ ይሄዱ፣ አንዳንዶቹ ደግሞ ብዙ ገፍቶ መሄድ ያልቻሉ ከዛ ወጥተው ይሄን ዓለማዊ ሙዚቃ እንትን የተለማመዱ ያን ነገር የሚሰሩ ናቸው። ምክንያቱም በያዘማመር ስታይላቸው ቅላጼያቸው ከቤተክርስቲያን የዜማ ቅላጼ ጋር ተመሳሳይነት ስላለ አጫዋት ስታይላቸው ፐርፎርማንሳቸው ከእንደዚህ ሁልጊዜ ከሰው ጋር በደንብ የሚያገናኛቸው አይነት ነገሮች ናቸው እና በዛ የተነሳ በኢትዮጵያ ሙዚቃ ውስጥ ትልቅ ቦታ አላቸው። ከድሮ ጀምሮ ያለውን ነገር ነው። ተላከለሎይ ኢትዮጵያ ሀገሬ ኩራት ሰምቶኛል ካንቺ መፈጠሬ ተራራ ወንዞችሽ አይዋፎችሽ ሁሉ በየሸንተረሩ የደስታ መግለጫ መዝሙሮች ዘመሩ። ዛሬ ላይ ያለ ይሄ ከእንግሊዝ ከውጭ ሀገር ምናምን የመጣው ይሄ ራፕ ምናምን የተባለ የተቀላቀለ የሚዘፈነው አይነት ጩኸት ምናምን ነገር አንዳንዶቹን ነገር ካልሆነ በስተቀር ከዛ በተረፈ ያለው ዘመናዊ ነገር ዘመናዊ ተብሎ በ1950ዎቹ ላይ በተለይ በጣም በተነሱት ገጣሚዎች ከነ ጥላሁን ጊዜ ጀምሮ የትዝታው ንጉሥ የማሙድ ጀምረሽ አንዳንዶቹ ግጥሞቻቸው የአስቴር አወቀ አሁን ብዙዎቹ ግጥሞቿ እና ያገጣጠም ስልቱ በዘመናዊ እሷ በዜማውና ምናምን ላይ እና ዘመናዊ አገር በትምህርት ጥቅስ ታሪክና አሜሪካ ምናምን አስዘፍ ነው ዘመናዊ ብንለው ግጥሞቹ እዚሁ ላይ ያገራችን ገበሬዎቹ አዝማሪዎቹ ረኞቹ የሚጫወቱት ነገር ብዙዎቹ ግጥሞች ላይ ዘፈኖች ላይ ታያለሽ። መነሻችንም ያ ነው። አይባልም እንዴ ወዴስ ነው ያንተ ሀገር አጠፋዊ መሰል የባል ሀገር ነገር ባት ያገር የወዜ መንገደኛ ያጣ ደሞ ብሎ
فرنجي زو متا عبا مدال للزمن የኢትዮጵያን ሙዚቃ አሁን ያለበት ደረጃ ላይ እንዲመጣ አስተዋጽኦ አድርገዋል። በተለይ ከግጥምና ከለዛ ከዜማ አንጻር በጣም ከፍተኛ አስተዋጽኦ አድርገዋል። አንቺ ላልኩኝ እንጂ ከልብ የምጠፋው መቻጣሁ ሌላማ እማን ከረፈፈው መቻጣሁ ሌላማ እማን ከረፈፈው። እነዚህ በሁሉ መቅጣጫ ቢዘረዘር አሁንታይ ነገራቸው የሚያመዝነውን አዝማሪዎቻችን አሁን በምን መልኩ እየተጠቀምንባቸው እንገኛለን። ባልና ልማት ብሎ ፎረም ኦፍ ሶሻል ስተዲ ምንድነው የማህበራዊ ጥናት መድረክ ያሳተመዋል እነ ፕሮፌሰር ሽፈራው በቃ ላይ ኤዲት ያደረጉት እዛ ላይ የተለያየ በባህል ጉዳዮች ላይ የተጠኑ ለልማቱ ያለውን ነገር ስታይ ይሄ የባህላዊ ጉዳዮቻችን የያዝማሪ ኪነጥባዊ ነገር ለልማት መጠቀም የሚለው ውስጥ በዛሬ 3 ነው የምታየው። ለመጠቀም ተጠቃሚውም መጀመሪያውኑ አቅም ሊኖር ይገባል ነው። ሁለተኛ አዝማሪዎቹም አቅም ሊኖር ይገባል ነው። ለኔ ሁለቱም ዛሬ ላይ ማለት ነው ያው ከይቅርታ ጋር ነው እያነሰ ሄደ ነው የሚመስለኝ። እንግዲህ ወይ እንዴት እንደሆነ ወይንም ያልገባኝ ያለ ካሌ ደበስተቀር ጥሩ ይሄ ወጣቶቹ በየሙዚቃ እንትኑ ጋር ምቼ ስቴጅ መታገኛቸው በየሙና ቤቶቹ ያሉት አብዛኞቹ አዝማሪዎች ተብሎ የሚቀርቡት ብዙዎቹ ገንዘብ ሰብሳቢዎች ልንላቸው እንችላለን እንጂ ብዙዎቹ አቅም ያላቸው አቅም ያላቸዋል ማንክደው ዛሬም አሉ በጣም አቅም ያላቸው ማለት ነው። እነዚህ አቅም ያላቸውን መፍጠር የሚችሉትን ከኦክታይ ሁኔታ ጋራ ከኦክታይ አገራዊ አጀንዳ ጋራ አገርሽ ወይም ህዝብ ወይም መንግስት ከሚፈልጋቸው አጀንዳዎች ጋራ ልትጠቀምባቸው ትችያለሽ ማለት ነው። ይጠቅማሉ። አገር የለጋ ስላጣ በማዘኑ ባገኘው ሎታ አገር በማቅናቱ ጉራጌ በስራው ኦሮሞ በውቃቱ አማራ በመስራች ትግሬ ባላማው ተሹሞ የለም ወይ ያገራችን ሰው ተሹሞ አይየለም ወይ ያገራችን ሰው ያገራችን ሰው። አዝማሪዎቹ አሁን ባለው ሁኔታ ወነተኛ በትክክል የሚሰሩ አዝማሪዎች ሶሻል ቫልዩን እንዴት ያስተላልፋሉ? ህዝቡን የካልቸራል ሴት እንዴት ነው ያስተላልፉ ያሉት? እሱን ነው መጥየቅ ያለበት። በትክክል እየሰሩ ነው ወይ? አሁን ብዙዎቹ ያንን ነገር እያደረጉ ይመስላል። በትክክል ይሄ አዝማሪ ቤት ከፍቶ ምናምን የሚለውን ነገር ትተን አዝማሪዎች የሚለው ነገር እዚህ አዝማሪ ቤት ከፍቶ የተቀመጡ ሰዎች በጣም ጥቂት በሆኑት ነገሮች አዝማሪውን አጠቃላይ የሆነ ነገር በዛው ውስጥ ማጠቃለል በጣም ከባድ ይመስለኛል። በጣም ትንሽ የሆነ ፐርሰንት ነው ያንኛው። ግን ይሄ ባህላዊ የሆነውን ሴት ግን አዝማሪዎች እየሰሩት ነው እያስተላለፉ ነው። ምንድነው ሰርግ ላይ የሚታያቸው ሄደው የሚዘፍኑት አዘፋፈን ህዝብ ተሰብስበበት ቦታ ድንገት መጥተው የምታገኛቸው የሚሰሩት ነገር የሚናገሩት አሁንም ከሶሳይቲ ጋር ያላቸው ኮሙኒኬሽን ለሶሳይቲ መስጠት የሚፈልጉትን ነገር ከሶሳይቲ መናገር የሚፈልጉትን ነገር በተለይ ታች ወርደሽ ህዝቡ ያለበት አካባቢ ሶሳይቲ መናገር የሚፈልገውን ነገር እንደልብ የሚናገሩበት ነገር ነው። አዝማሪ ቤት ገባለሁ። ባህር ዳርም ሲሄድ፣ ጎንደር ሲሄድ፣ በተለይ ሁለቱ ቦታዎች ላይ ሲሄድ እና አዋሳ ብቅላለሁ ወደ አዝማሪ ቤት። እነዚህ ነው አስነዋሪ በጣም ጸያፍ የሆኑ ግጥሞችን ነው ሲመሰማው። አሁን ሰው በጨዋ ደንብ በኢትዮጵያዊ ወግና ባህል ሊዝናና ሄደውን በጣም ረከስ ባለ ሊነገር በማይችል ሊናገረው አልችልም። እነሱም ይናገሩትን ሴቶችም ወንዶችም የታለሱ ሲዘፍኑ ክብሩን እየነኩት ነው። ያንሰ ፈስበኛል በሽታ እንዳለብኝ የምወዳት ልጅ ሌላ ሲነካብኝ ጀመር መላዬ መላዬ አስተካከልኩና አሸበል ገዳዬ የቀዳ አድማጭ ላይ ማታ አድማጭ ሊያያል። ይሄ እንግዲህ በሙያው ሰርጸሽ ስትገቢ ነው ሙያው ውስጥ ሲሰርጽ ነው የምታቂውና
የቀን አደማጭ ነው የማታ አደማጭ ላይ ያያሉ የለማታ አደማጭ የሚዘፈን ዘፈኖች አሉ። መተራረብ ነው ያው እንተራረባለን። ሰው ያን ስንተራረብላችሁ ኦት የሆነ ነገር ሳይሆን በቃ የሚያስቅ ነገር ሰውን ለማዝናናት ነው እንጂ ሌላ ነገር እንትም ነው። ተራረብ እንደዚህ ነው እንደዚህ ሆነ ምናምን ነገር ትርብ ህዝብ ይወዳል። ብልግና ሳይሆን የተራረበ ምን ዘፈኑን ዘፈን ህዝብ ይወዳል። ኦካስተመር ደስ ይለዋል እንጂ ወረ ብልግና ወላ ነገር ነው ስታ አይደለም። ጣላለን ተኮራርፈን ስራ ስንሰራ ተኮራርፈን አኩርፌ በጨረሻ የመሃል ላይ እንነጋገራለን። ያው ሲሰድበኝ ሰድባለሁ። አመልሽ ናጫ ቁመት ሻጭር ይለኛል። አመልልሽ ናጫ ቁመት አጭር ማፈሪያ መሆን ነው ካንተ ጋር ፍቅር አልኩት። እና አንድ ሰውዬ ከአሜሪካን መጥቶ እኔ ሚስቴ ካማቴ መሃል አዋርዳኛለች እና ቁመት አጭር ማለት ምንድነው አለኝ። ካንቺና ከሱ ማን ነው ረጅም ሲለኝ ማን ይመስልሃል? ያው ስድቡን ግጥም ነው እንጂ ስድብ አይደለም ብዬ ነገርኩትና ካማቴ ማር ስላዋራደች ፋንታ ባክሽ አስረጅኝና ንገሪ ብሎኝ ከዛ ዘፈንኩለት። ማታ መሸት ማታ እንትንሽ እንደዚህ ነው እንትን እንደዚህ ሆነ ሰውነት ክፍል እየተጠራ አይባልም። የሚደረግበት ነገር የለም። አሁን ለምሳሌ ግጥሙ እንትን ቢባል እወድሽ ነበረ አሁን ጠላሁሽ እንደ ሰፌድ ቆሎ ማንም ዝገነሽ እንደዚህ አይነት ነገሮች እንጂ እወቱ የሆነ ነገር አይደለም የሚሰራ ያለው እንጂ ሌላ ነገር ይሄ ከብልግና ጋር የተያዘ ነገር ስለ ብልግና የሚደረግ ነገር የለም። ትንሽ ፈሩን እየለቀቀ ነው። ትንሽ ባህሉን እያጣ ነው። ትንሽ ከነበረበት ነገር ከጠንካራው ነገር እየወጣ ነው። ይህንን በደንብ ማስተዋል ትችያለሽ። አዝማሪ ቤት ስትሄጂ በተለይ ወንድና ሴት በሚሄዱ ጊዜ ግጥሞቹ ትንሽ የኢትዮጵያን ባህልና የኢትዮጵያን ትክክለኛ ሁኔታ አያሳዩ። ትንሽ ስድብም ይቃጣቸዋል፣ ነውርነትም አላቸው። ይሄ መታረም አለበት፣ መስተካከል አለበት። እነዚህኛዎቹ ቢዝነስ ለመስራት የተዘጋጁ አዝማሪዎች ናቸው። ለቢዝነስ ተብሎ የተቋቋሙ ናቸው። በቃ እነሱ ሀሳባቸው ገንዘብ ማትረፍ ነው። የፕሮፊት ሜኪንግ የሆነ ነገር ነው። እነሱ መቀየር አለባቸው ምናምን። እነሱን ፈልጎ የሚሄድ በጣም ብዙ ሰው አለ። ልታቋሚው አትችይም። በቃ ይሄ ፕሮፊት ሜኪንግ የሆነ ነገር ነው። የአዝማሪውን ጥበብ ወደ ቢዝነስ ወስደውታል እነሱ። ትክክለኛው የአዝማሪውን ስራ እየሰሩ ያሉት ሰዎች ግን አሰው ግን ሰው ያን ይፈልገዋል። ሰው አሁን ህዝቡ በቃ ራሱን ዘና ለማድረግ ነው የሚመጣው፣ ለመዝናናት ነው የሚመጣው። አሁን በአሁኑ ሰዓት ደግሞ ወጣቱም ይፈልገዋል፣ አዛውንቱም የሚመጣው ይፈልገዋል። ሁሉም ነገር ፈልገዋል። ሰውም ወጣቱም ጎረምሳውም ይመጣል ሲዝናና እኔ የሚፈልገውን ነገር እንሰጣለን። እኔ በእኛ ቤት በበኩል ያው ቀልድ ሰዓት አለው፣ የዘፈን ሰዓት አለው። ሁሉም ነገር ኮሌክሽን ተደርጎ ነው የሚሰራው። የአዝማሪ ቤቶች ወይ የምሽት ቤቶችን የሚከፍቱ ባለቤቶች ይህን ነገር ሊያስቡበትና ሊያስተውሉት ይገባል። ሙዚቀኞቹም በተቻለ መጠን ትንሽ ደከም ብለው እንደ ድሮ ግጥሞችን ለመፍጠር እዛው ለማሻሻል ቢተጉ አሪፍ ነው። ይሄ ሲባል ግን የለም ማለት አይደለም። እኔ ደስ በጣም የሚያስደስቱ ግጥሞች የሚገጥሙ እዛው የሚፈጥሩ አዝማሪያን አሁንም አሉ። ዘመኑን የሚተች የማህበረሰቡን አኗኗር የሚተች ኑሮውንም ጭምር የሚያሳይ የበሰለ ግጥም ይብን እነሱ መፍጠር ቢያቅታቸው እንኳ የአባቶቻቸውን ግጥም ሊጠቀሙበት ይችላሉ። የሚከለክል የለም የህዝብ ግጥም ተብሎ ስለሚወሰድ እና ይህን ማድረግ አለባቸው እንጂ ይሄ ጸያፍ ነገር ከተወዳጅነታቸው ከተመራጭነታቸው ይልቅ የሚጠላቸው የሚገፈትራቸው ነው የሚሄደው። ባህልን ሊጠብቁ የሚገቡ ተቋሞች
እነሱ ለነሱ የሆነ እንደ ጥላ መሆን መቻል አለባቸው። ይሄን ሊያደርጉ የሚችሉ ተቋሞች ገባሽ? በቃ ዝም ብሎ ተተዋቸው የታወቁትን ብቻ ለነሱ ብቻ የሆነ የሆነ ነገር ጠባቂ ብቻ ሳይሆን ለነዚህ ባህሉን ሊያስተላልፉ የሚችሉ ሰዎች። አሁን ስለ አዝማሪ ብዙ ጊዜ ስናወራ ከአማራው አካባቢ የሚመጡ አዝማሪዎች ነው ማለት፣ ከኦሮሚያ አካባቢ ያሉ አዝማሪዎች አሉ፣ ከትግራይ አካባቢ የሚመጡ አዝማሪዎች አሉ። እነሱ ጥበቃ ማድረግ ግብጾች አባይን ለመገደል ግብጾች ከዛሬ 60 አመት በፊት ባህላቸውን ወደ ልማት ውስጥ እንዴት አድርገው እንደተጠቀሙበት ያንን የባህል ፖሊሲያቸውን ካነበብኩ በኋላ በቃ ሁሉ ዘኔ ጥያቄ ውስጥ ነው ያለው። ስለዚህ በደንብ የምር መስራት አለብን። በቃ ባህል ላይ የምር ባህል ማለት በዘመናዊው ቋንቋ ምንድነው? በኪነ ጥበቡ ላይ ላዝማሪዎቹ ላይ ብቻ አይደለም ልልሽ ነው። ነገም አቅጣጫሽን ቀይረሽ ሌላ ቦታ ትሻለሽ። ስነ ቃል ውስጥ ገቢ አንድ ሶሳይቲ ውስጥ ያን ስነ ቃል እንዴት ነው የሚጠቀምበት ብለሽ ነገ አንድ ፕሮግራም ለመስራት ብታስቢ መጀመሪያ እዛ ሶሳይቲ ውስጥ ተዋህደሽ ያን ነገር ለምን እንደሚጠቀምበት ስታጠኚው እና ያንን ወደ ልማት ለማዞር ስትጠቀምበት የሆነ የሚመቻቹልሽ ነገሮች ያስፈልጋሉ። በእውቀት ላይ መሄድ አለብን ማለት ነው። በእውቀት ስለዚህ እነሱ ተጠቅመውበታል። ጃፓኖች ዛሬ ላለው ስልጣናቸው ባህላቸውን ሳይዙ ትራዝነጠቅ የሆነ ነገር ውስጥ ሳይገቡ እስከ ባህላቸውን ይዘው መሰረትሽን እዛ ባህልሽ ላይ መሰረት አድርገሽ ከተነሳሽ አትወድቅም። አዝማሪ ላይ መሰረት ያደረገ የኢትዮጵያ ሙዚቃ አይወድቅም። ሰላምን በመንዘምርባት ደስታን በመናበስርባት ኪነጥበብ የሰው ልጅ አሻውን ነገር መፈጸም ይችላል። ኪናዊ በሆነ ቃላቶቻቸውና ስነኞቻቸው ስሜታቸው በቀሰቀሳቸው መልኩ ሐሳባቸውን በሚገልጹት አዝማሪዎቻችንም ሁለንተናዊ እንቅስቃሴዎችን ማየት እንችላለን። ልናግዛቸው ክፍተቶቻቸውን ልንሞላላቸው ይገባል መልእክታችን ነው።